ሰላም ጤና ይስጥልን ተከብራችሁ ተመልካቾቻችን እንደምንላችኋል ከኦቢኤን ሆርን ኦፍ አፍሪካ የሰዓቱን ዜናዎቻችንን ይዘን ከ ዜናዎቹ ጋር ሌን ያስፋው ነኝ ጩ ተመራቂ ተማሪዎች ወደ ስራ አለም ከ መግባታቸው በፊት ነጻይ ማህበረሰብ አገልግሎት ላይ መሳተፋቸው ያ አገልጋይነት መንፈስን እንዲላበሱ የጎላሚና እንደሚኖረው ሃረማያ ዩኒቨርሲቲ አስታወቀ በሃረማያ ዩኒቨርሲቲ ና ህክምና ሳይንስ ኮሌጅ የ2016 ዓ ም እጩ ተመራቂ ተማሪዎች ከ5 ሚሊዮን ብር በላይ ወጪ የተገነባላቸውን ፕሮጀክቶችን አስመርቀውም ለአገልግሎት ክፍት አድርገዋል ኤልያስ አርጋው ተመራቂ ተማሪዎቹ በማያ ሲቲ ደደር ኮምፖልቻ፣ ቅርሳና ቁሉቤ አካባቢዎች ላይ በተመረጡ አምስት ሳይቶች ያከናወኗቸው ማህበረሰብ ተኮር ፕሮጀክቶች አስመርቀው ለአገልግሎት ክፍት አድርገዋል እጩ ተመራቂ ተማሪዎቹ የአካባቢውን ማህበረሰብ በማስተባበር ካከናወኗቸው ፕሮጀክቶች መካከልም የንጹህ መጠጥ ውሃ አገልግሎት የመጸዳጃ ቤት ግንባታ የደካሞች ቤት እድሳት ለተማሪዎች የመጀመሪያ ህክምና አገልግሎት መስጫና የማህበረሰብ አቀፍ ፋርማሲ ግንባታ ተጠቃሽ ናቸው የአርማ ዩኒቨርሲቲ የጤናና ህክምና ኮሌጅ እጩ ተመራቂ ተማሪዎች ያከናወኗቸው ፕሮጀክቶች ከዚህ ቀደም በአካባቢያቸው የነበረውን የመሰረተ ልማት ችግር እንደፈታላቸው የፕሮጀክቱ ተጠቃሚ ነዋሪዎች ይገልጻሉ ሞራውም አጥንቱ ምኑም የገባበትን እጥብጣቢ ነበር የምንጠጣው ከውሃ ማጣት የተነሳ አሁን ደግሞ እግዚአብሔር ይመስገን ሳናስበው የዩኒቨርሲቲ ተማሪዎች ናቸው ብለው መተው እንደዚህ ንጹህ ውሃ እንድንጠጣ አድርገውናል ተመስገን ዛሬ በተወለዱ ልጆች በዩኒቨርሲቲ ተማሪዎች ይህን ውሃ ከ15 ዓመት የተዘጋ ውሃ ጥሩ ውሃ እንድጠጣ አድርገውናል ማለት ነው ተማሪዎች እጅግ አሁን ይህን የሰሩ ተማሪዎች ወደፊትም አገር ተረካቢዎች ናቸው እጅግ በጣም ጥሩ ሰርተዋል የማይረሳው ለተሰርተዋል ብዬ ነው ምገምተውን እጩ ተመራቂ ተማሪዎቹ በበኩላቸው ማህበረሰባቸው ውስጥ ገብተው ያዩት ችግር ከፍተኛ ቁጭትና የስራ ተነሳሽነት እንደፈጠረላቸው ተናግረዋል ዱሮ ማናቀው ነገሮችም ከህብረተሰቡ ተምሬናል ማለት ነው ይሄ ደግሞ የሚጠቅምን ወደፊት አሁን ተመራቂ ተማሪዎች አይደለንም ወደ ስራ ስለምንሄድ በጣም ይጠቅመናል ማለት ነው ህብረተሰባችን እንዳየ ነው ህብረተሰባችን በጣም ታታሪ ለወደፊት ብዙ ነገር እንደምንሰራ ከዚህ በላይ መስራት እንደሚቻል ብዙ ነገር አውቀናል ትምረንበታል ብዬም አስባለሁ ባህርማ የጤናና ህክምና ሳይንስ ኮሌጅ የማህበረሰብ አቀፍ ትምህርት የማስተባበሪያ ቢሮ ኃላፊ ና የፕሮጀክቱ አስተባባሪ አቶ አብዲ ብርሃኑ እጩ ተመራቂ ተማሪዎቹ ማህበረሰባቸው ዘልቀው ገብተው ባደረጉት ጥናት መሰረት የተከናወኑ ፕሮጀክቶች መሆናቸውን ገልጸዋል አያይዞም ተመራቂ ተማሪዎቹ ማህበረሰቡ ውስጥ በነበራቸው የስድስት ሳምንታት ቆይታ ከፍተኛ ልምድና ክህሎት ያገኙበት ከመሆኑም ባለፈ የአገልጋይነት ስሜትን የተላበሱበት አጋጣሚ እንደነበርም ገልጸዋል ያኔ ምንም ይማራሉ ማለት ነው ማህበረሰቡ ምን አይነት ችግር ውስጥ እንዳለ በተጨማሪ ደግሞ ችግሩ ራሱ አስር ችግር ስላለ አስሩን ችግር አንድ ያትፈታ ሶ ሳይመረቅ ይሄን ነገር ችግሩ እንደት መፍታት አለብኝ ቅድሚያ መፍታት ያለበት ችግር ቅድሚያ መስጠት አለበት ሶ ያን ነው ማለት ነው የሚማሩት በአርማ ዩኒቨርሲቲ የጤናና ህክምና ሳይንስ ኮሌጅ ዋና ስራ አስፈጻሚ ዶክተር አህመድ መሐመድ በበኩላቸው ተመራቂ ተማሪዎቹ ማህበረሰባቸው ያለበትን ችግር በአካል ተጋፍጦ ማወቃቸው ወደ ስራው አለም ሲቀላቀሉ ተገልጋዩ ማህበረሰብ በታማኝነትና በታታሪነት እንዲያገለግሉት የሚያስችል ፕሮጀክት መሆኑን ገልጸዋል ሰገንታ ሀዋሰት ሰገባሴ ሀዋስ ነ ይህ ፕሮግራም ተማሪዎች ተመርቆ ወደ ህብረተሰቡ ሳይቀላቀሉ በፊት በትምህርት የተማሩትን ብቻ ሳይሆን በህብረተሰቡ ውስጥ በተጨባጭ ያለውን ችግሮች አይቶ መፍታት መቻላቸውን የምናረጋግጥበት መንገድ ነው የቲቲፒ ፕሮግራም ዋናው ዓላማውም ይህ ነው በዚህ ስራ ለስድስት ሳምንታት ማያ ከተማን ጨምሮ በምስራቅ ረርጌ አምስት ወረዳዎች ማህበረሰቡን የሚያገልግል ፕሮጀክቶችን ሰርቶ አስረክቧል በተመራቂ ተማሪዎቹ ተመረቀው አገልግሎት ክፍት የሆኑት እነዚህ ፕሮጀክቶች የተማሪውን ጉልበት ሳይጨምር ከ5 ሚሊየን ብር በላይ ወጪ የተደረገባቸው ናቸው